ጠናስተልኝ ተመልካቾቼ በክሪስኮ የአትክልት ቀበይ ለጾም ጊዜ የሚሆን ምርጥ የጾም ቀበይ አነጣጠር ይዤላችሁ ቀርበያለሁ። ለቻናል አዲስ ከሆናችሁ Subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት አደርግ እንዲደርሳችሁ የደወሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ቀበዩን ለማንጠር የተጠቀምኩት ክሪስኮ የአትክልት ቀበይ፣ ኮሰረት፣ ኮረሪማና ለከለር ትንሽ እርድ ናቸው። ቀበዩ ለቤኪንግ እና ለፍራይ ስለሚል እሳት በጣም ቢመታውም ችግር የለውም፣ አያርም። ስናነጥረውም ቶሎ ይቀልጣል። እሳቱን ሚዲየም ላድርጌ አንጥር ያዘጋጀዋለሁ። ቀበዩ ከምን ከምን እንደተሰራ ከኋላ ተጽፎ ታገኙታላችሁ። ሶስቱን ቀበይን ተጠቀምኩት። የአትክልቱን ቀበይ በኮሰረትና በኮረሪማ ሽቼ አንድ ቀን አሳድሬዋለሁ። ይሄን ይመስላል። እሳቱን መካከለኛ ላይ አድርጌ ቀበዩን ጥጃዋለሁ። ቀበዩን ለአንድ ቀን በኮሰረትና በኮረሪማ አሽተን አሳድረን በንጋታው እንደስናነጥረው ቀበዩ ትክክለኛ ቀበይ ነው የሚመስለው። ማለት ጣዕሙም ሽታውም ቆንጆ ነው የሚሆነው። በዚህ መልኩ ሞክሩት። አንድ ሾርባ ማንኪያ ኮረሪማ አደርጋለሁ። ቀበዩን ሳሾ ኮረሪማ ስላደረኩ ብዙ መጨመር አያስፈልገኝም። የተጨማሪ ቀመሞችንም ማድረግ ከፈለጋችሁ ማስገባትም ይቻላል። እነዚህ ሁለቱ ግን ያው በቂ ናቸው። ለቁርስ ምግቦችም ሆነ ለወጥ እቆንጆ ጣዕም ነው ያለው። ትንሽ እርድ ለከለር አስገባለሁ። ቀበዩን አንተክትኬ አብስየዋለሁ። እያነጠርኩትን የአትክልት ቀበይ በዚህ ነው ማስቀምጠው። ወንፊቴ በጣም ሰፊ ስለሆነ ከስር ሳህን አደርግና አጥልዬ አስገባዋለሁ።
ጥልል ያለና ቆንጆ ቀበይ ነው ነው እሽታው ራሱ ትክክለኛ ቀበይ ነው የሚመስለው። ቀበው ለጾም ቁርሶችና እንዲሁም ለተለያዩ ወጦች በጣም ምርጥ ነው። ከከብት ቀበይ ይሄ ጤናማ ነው። የአትክልትና ጥራጥሬ ወጥ ስለሆነ ለጾምም ሆነ ለፍስክ ብንጠቀመው ለጤናችንም ቢሆን በጣም ጥሩ ነው። ሰርታችሁ ተጠቀሙት። አስተያየት የቀካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።